አሜን እግዚአብሔር ይመስገን። ማን ነው ስምህ? ቢኒያም ስለሽ ይባላል። የት ነው የምትኖረው? እዚህ መሻለኪያ አካባቢ የሪቼ ዲኒ። መሻለኪያ ሪቼ አካባቢ? አዎ። የት ነው የምትተኛው? ጎዳና ነው የምተኛው። ከ1982 ዓመተ ምህረት ጀምሮ ያው በረንዳ ነው ማድረው። በረንዳ በማድረይ ምክንያት እዚህ አካባቢ ያው ብዙ ጊዜ ወንጀል ምናምን ይፈጸማልና በወንጀል ምክንያት ተጠርጥሬ እስር ቤት ገብቼ 12 ዓመት ታስሬ ነው የወጣሁት። እዛ ስኳር በሽተኛ ሆኜ ነው የወጣሁት። ከወጣሁኝ ጊዜ ጀምሮ ቤተሰቦቼም እዚህ አካባቢ ናቸው፣ ግን ከነሱ ጋር ያለመግባባቴ ወደ ሐዋሳ ሄጄ ነበር። ሐዋሳ ቆይቼ ታምሜ ነው ወደዚህ የመጣሁት። ስኳር ህመምተኛ ነው? አዎ። ስንት ጊዜ የሆነ ስኳሩ? ከ1992 ላይ ነው ያወቅኩት። ከዛን ጊዜ ጀምሮ ስኳር በሽተኛ ነኝ። ያው በተደራራቢ አሁን አልቅ ያለው በሽታ ይዞኝ እና ሰውነቴ ምንም ጀብሉ እየሰራው ነበረ የምተዳደረው። ጎዳና በማደሬ ምክንያት አንዳንዴ ብር ሲኖረኝ 30 ብር እየከፈልኩ ተኛለሁኝ። ስራ ያልሰራው ቀን ደግሞ ውጭ አድራለሁ እና በስኳር ህመም ምክንያት ብዙ ጊዜ የምሰራበትን ጀብሎ እየወሰዱብኝ ውጭ ስታድር ያ የምትሰራውን የጀብሎውን ሲጋራውን የሚሸጠውን ሶፍቱን ከረሜላውን ምን እየሰረቁ የምተዳደርበትን እየወሰዱብኝ። አሁን በአጋጣሚ በጣም ተቸግሬ በረንዳ ነበር ማድሮ። አንድ ጊዜ ወደ ጎጃም በረንዳ ሲሄድ በጎ አድራጊ ዘካርያስ የሚባል አለ ተባልኩኝ። አየሁኝ፣ ምግብ በላው እዛ፣ ቁርስ ምሳዬን እየበላውኝ እሱ ለማግኘት ስመላለስ ቆይቼ አጋጣሚ መኝታ ምናምን የሚሆን ቤቶች እንደሚረዳ ለጎዳናዎች ምናምን አወቅኩኝ። ስልኩን ከዛ ላይ አግኝቼ እሱን እንዳገኘው እንዲረዳኝ ስጠይቀው ወዲያው መልስ ሰጠኝ። ይኸው ከ82 ዓመተ ምህረት ጀምሮ በረንዳ ነው የምኖረው፣ ግን ዛሬ ማረፊያ ከእግዚአብሔር ጋር ሆኖ እየተሰቃየሁ የደህና ቤተሰብ ልጅ ነኝ። ቤተሰቤ ምንን መርዳት ይችል ነበር ያላረጉልኝን ማያቀኝ ሰው በስልክ ረድቶኝ ዛሬ ያው ጎኔን ላሳርፍ ነው የምተኛበትን ሆቴል ሰውነት የሚያለቀው እንቅልፍ እረፍት ቤለኝ በዳሪት ምላሱ ተቸግሬ በራሴ ገንዘብ ነው የምገዛው። ጀብሎ እየሰራው ነው በረመዳን የምገዛው። ወር ከምናምን ነው እኛ ተሰቃይቻለሁ። ማቃቸውም ጓ መድኃኒት እየገዛህ ነው? አዎ። አሁን ግን ወር ከምናምን እኛን መድኃኒቴን ካቋረጥኩኝ አሁን ከዚህ መልካም ስራ ከሰራልኝ ሰው ጋር እንኳን ጓደኝነት ያለው ሚኪ የሚባል ዶክቾ የሚሰራ ሳይንቀኝ ሳያቀኝ በአምስት ደቂቃ ስልክ ስለደውልኩለት ብቻ ፈልጎኝ ዛሬ ያው ካለሁበት ችግር አንጻር መድኃኒቱን አሁን ያቋረጥከው በችግር ምክንያት ነው? አዎ፣ ጀብሌ ተወስዶብኝ ጎዳና ነው ማድሮ። እንደ በፊት ከፍዬም አልተኛም እና ውጭ ነው እያደርኩኝ ያለሁት። ዛሬ ካም በኋላ ግን ማርፍበት ቦታ አግኝቻለሁ። የምሰራው ነገር ይልልኝ ሰርችም ለማግኘትም እችላለሁ። ለምን ብርዱን መቋቋም አልቻልኩኝ። መውደቂያ ማረፊያ የለኝም። ቀንም እንቅልፌ እየመጣ ማታም እንቅልፌ እየመጣ እና ከሰውነት ተራውጥቻለሁ። የሚያውቀኝ ሰው ሁሉ እንደዚህ አይደለሁም። ኩዬ እኔ ናይዘ ሌላ ብርባል እግዚአብሔር አምላክ ይክፈለው። አምላክ የረዳኝን ወንድሜን እግዚአብሔር አምላክ ቤቱንና ለትሜ ጤና የሰጠህ እኛ ያው አስተባባሪ ነን እንጂ እኛ አይደለንም። እሺ፣ አንድ ልጅ ለአቅመ ደካማ በእግዚአብሔር ስም ስሜን እግዚአብሔር ያውቀዋል ብለህ ስጥልኝ ብሎኝ ነው። እሺ እሺ። ያው እንደ ስሙም ያው እግዚአብሔር ስሙን ያውቀዋል። ስሜን አትጥቀስ፣ ስሜን እግዚአብሔር ያውቀዋል ብለህ ስጥልኝ ስላለኝ ያው ስሜን እግዚአብሔር ያውቀዋል በሚል ስያሜ ሰጥተናል። እስከ ፍራሹ እስከ ብርድ ልብሱ። አይዞ፣ እግዚአብሔር ደግሞ ከዚህ የተሻለ ነገር ይገጥማል። አይዞ። እሺ፣ ይሄ የመጀመሪያም አይደለም የመጨረሻም አይደለም፣ መሀል አለ ሌላ። እሺ፣ አይዞ፣ እግዚአብሔር ይስጥልኝ። አሜን። አይዞ። እግዚአብሔር ይስጥልኝ። እንግዲህ አንዳንድ ሰዎች ስሜታቸው መቆጣጠር አይችሉም፣ እንዳያችሁት ነው። እንቺን ነገር ተሰጥቶት እንግዲህ እሱ እንደ ትልቅ ቆይ፣ ኦኬ፣ እንደ ትልቅ ነገር ነው ቆጥሯት። በሩን ሬት እናርግልህ። በሩ ወደዛ አንተ፣ በሩን ወደዚህ አርግ፣ ወደ እዚህ ጋር፣ እዚህ ጋር
እንደ ትልቅ ነገር ቆጥሮት እንትን ብሏል ደስ ብሏል ከፈተና ጫፍ ዋለ ቁጭ ብሏል እድል ልብስ አለልህ አንከር በል እሺ አይዞ መድኃኒትም የሚገዛልህም ሰው እንፈልግልሃለን እንዴት ነው አሁን ይሻላል አይደል ይሄ በጣም ብርድ ልብስማ ያው ተስፋ አለኝ ልብስ ብርድ ልብስ አሁን ተስፋ አለኝ አይዞ አሁን ነገር እንደሞላልኝ ቆጠርኩኝ ግን አንድ ቃል የምትገባልኝ ነገር ግን ያቋረጥከው መድኃኒት መቀጠል አለብህ ስማ ግድ ነው እቀጥላለሁ ካም በኋላማ ራሴን እንከባከባለሁ ተስፋ የሚያስቆርጠኝም ነገርም የለም ግን ያው ከዚህም በፊት ከማረፊያ አንጻር ምናምን ሁሉ ነገር ሲጨላል አሁን ቅድም አሳይተኸኝ ነበር ልብስህን እንደዛ ተባይ የሆነው ለምንድን ነው ማረፊያልኝም ማስቀመጫልኝም ሌላ ልብስ ሲኖረኝ ትርፍ እንኳን ይዮ ስለምዞር የደከመኝ ቦታ ላይ ስተኛ ይወሰድብኛል ለዛም ነው ጀብሎዬም ልብሴም ምናምን የተወሰደብኝ አሁን ጎጃም እንትን ሲሊማራ ሸራ በረንዳ ላይ ተኝቼ ነው የተወሰደብ ጀብሎ ማለት ይሄ የምትሸጠው የከረሜላው ማስቲካው ሶፍቱ ምናምን አው እነሱ ይሄን ዞሮም አይዞክ አይዞ መድኃኒትህንም የሚያስቀጥል ሰው እርግጠኛ ነኝ ይሄን ቪዲዮ አይቶ ዝም የሚል ሰው አይኖርም እሺ ግን አንተ በጣም በጣም ካሁን በኋላ በጣም ጎበዝ ሰው መሆን አለብህ አረ አሁን አይደለ ተወድጃለሁ እንዳድሽ አይዞ በተስፋ ያንን ጉብዝናህን ደሞ አይቶ ሌላ ጸጋ ሌላ ደሞ ይሰጣል ሌላ ከዚህ የተሻለ ነገር እኛ እዚች ውስጥ እዚች በጣም አነስተኛች በሆነች ለለት ነው ይሄ የሚሰጠው እንጂ ቋሚ አይደለም እሺ አይዞ የሰጠህ ልጅ በእግዚአብሔር ስም ስሜን እግዚአብሔር ያውቃል ብሎ ነው የሰጠህ እግዚአብሔር ይስጥህ ወንድሜ በለው አሜን እግዚአብሔር ይስጥህ አሜን መልካም ነገር እንደሰመኘልኝ መልካም ነገር እንዳደረክልኝ እግዚአብሔር አምላክ አንተን ያስበህ ያርግልህ አሜን ዛሬ ነው እንዳድስ እንድወለድ እንዳረከኝ ተስፋ ሰጠኛል ህይወት እንዳልመል እንዲለመልም ነው ያደረከው ደህና አደር ቻው እግዚአብሔር ይስጥህ እሺ መሰግናለሁ